There was once a day that I would pray for you. I'd go and misbehave just so you'd notice too. Sneaking looks up and down from across the room. Damn, what a hell of a view. I feel good, you look great. I like you, I can't wait. Our first time, our first date. You're so fine, I'm so late. You sip wine, I drink straight. Don't waste time, to my place. I feel my heart erase. So catch me if I fall. Azo. Yeah, Azo, what? ፈረሶቹ ምን አሁን እና ነገሩ ሳራለ ትንሽ በሰቃ አዎ አዎ ተነጭ እንትው ገና አልተጀመረም ገና አስፋልት ሰርተው አዎ ጋር አዲስ እኮ ነው እኮ አዲስ አስፋልት ሰርተው ኦኬ ወደዛ የሚወስድ እኮ እንትኑ እኮ አዲዱ ነው እኮ ይርጌ የፈረሶቹ ይቆምበት አዎ አዲዱ ይድሩ አዲዱ ሄጀበታል አገርማ እ በዚህ ምጫሉ እ የፈርምሶኩ ኦኬ ምን መንገዱን ይሄ አገናኝ እኮ አሁን እኮ መስራት ይገናኛል ይሞላል አሁን እኮ እዚህ ላይ እኮ መስራት እኮ ይችላል እኮ እንደዛ ከሚዞር መኪና እንግዲህ አስቦት ዛዞሩ ከመሄድ ይሄን እኮ እኮ ገባኝ ድልድይ ቢሰሩ ድልድይ አራራ ዝም ብሎ ከፍታ ባያረጉት እንደ ድሮ እየተሞላ ነው ያደረሰው አይደለ በቃ እንደዛ ባያረጉት ማለት ነው እኮ እንደዚህ ያደርጉ የፈራረሰ ነው ማታ ማታ እኮ ያን ተሰቃጣ ይነዳል ምን ተራራው አረ ባከ እንት ሰዓት እንት አረ ወልካ እንት ከኔ እኮ ነው ያከተከለ አረ ባከ ጀልባ እኮ ሰዓት ይሁን የሚወጣው ልክ ምን ተቀለነ ኦይ ሳን ያወድርና ታዲያ ያለ ሁሉ ቀን አይደለማ ኦኬ ግዚያ አለ ኦኬ እና የገዋይ አዲስ ካቴ እንት ቆም ያቸው አይባይነ ቆም የገረሞኝ ከዛ ይሄ ብዳኛላል ይመጣል ወደዚህ ኮን ዘው ፈንታሊም ተራራ ፈንታሊም ባሉ ተራራ ይሄ ነው ኦኬ ፈንታሊ ወሰን ደገ እግራችንን ታጥበን እንመለስ በቃ እግራችንን ታጥበን እንመለስ ይሄ ድሮ መንገድ ፈራርሱ ይገርም ነው አረ እኔ ግን ምን ግሬድ ተጣጣለሁ እዚህ ጋር ይርጊ ጀምሩ አው ሰሙ ነው
በጣም ይገርም ፎቶ ያርኩም ሰው ውሃ ሳሙን ሰውታ አንገሰን አንገሰን እስቲ ይገርማል ይው አረፈው ነውና ቀና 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 ወይ እንዴ እስቲ ቀና ብለ ወደኔ ዙር አንዴ ያ ወይ እንት ጫውኮ ስሮነ ነው ጫው አይደለም እኔ ቮልካኑ የሳተ ጎመራ ውሃ ስለሆነ እና አረፎ ኬት ነው የሚመጣው እንግዲህ እሱ እግዚአብሔር ጉዳይ ተፈጠረ ማንም ይሄ ተመራምሮ አል የደረሰበት የለም አዎ ችግር እንዳይፈጠርብን እንጂ እዚህ ግሬ አዞ መጣ አዞ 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 ወጣ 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 ማታ ዝራበ ፈንታሌ ማለት ይሄ ነው አዮ ከሰማይ ጋር ሲታይ ፈንታሌ የሚባል ከተማ ማለት ነው ወይስ በቃ ተራራ ነው ተራራ ነው ፈንታሌ ማውንቴን የሚባለው ይሄ ተራራ የተቀጣጠለ ተራራ ይባላል ማታ ማታ እሳቱ ተው እና እንዴ ነው ደረቃ ወይስ ነው እንትን ወጣ አሪፍ ነው አረፋለሁ እንዴ በደንብ አለው አረፋለሁ ነው አለው እንዴ ታጠበው አዎ አይለቀም እኮ ያው ነው እኮ ማለት አረፋውን ተፋዘ ያት አይጣፋ ሳላሽው ብቻ አጣፈው አጣፋ ማይጣፋ እና ዝም ብሎ ይረጋል ያው ዝም ብሎ ይረጋል እዛው ይበላላል ፈንታሌ እንዴ ደስ የሚለቀጠ የሚሆነ ደሞ እዛ ገባ ብለን ታዲ ነው መፍታችን ተጠብቀን ብለ አህ ያዳና አዞ ይታለብ ምን ማለት ነው እስኪ አዞ አዎ አጥ ይታለ ይው እ ሁለቱ አዞ ላስገባና ላሳያ ነው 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 አይ እንዴ ቢና ከሰነ ግዴ አረ ጨቅኖ ያዛ ገንዳሌ ወጣው አዞ ጨቅኖ ለኔ ወነስ ለኔ እንውድሻል ድንጋይ ነው አቢ አይ ድንጋይ ነው ግን አያው ነው አዞ አለ አይ ውጪ ኦኬ አዞርናይ ነው እንዴ ነው ትንሹ ኦኬ አዩ
ተበላሽቶ ነው እንጂ በእናት ይሄ ደብኛ መዝናኛ የነበረ ቦታ ነው። የሚደንቅ ቦታ ነው። የወፎቹ ድምፅ ራሱ ከሞን ሃሎ ሃይ ሃይ አይናቸው ለምን እንግዲህ እነዚህ ጫጫቾች ናቸው እኮ ትልቆችም አሉ እኮ ማለት ይዛራቆር አረ አፈር አረ መሻገሩ መሻገር የሚለም እንጂ ነገሩ እነዚህ እኮ ሲበሉ አይታል እንደ ለቢወሩ ቅርጥፍ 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 ነው የሚያደርግ እንደዚህ እንደዚህ ያደርገ ብቻ ማለት ነው። ዳኪዎቹ ድምፅ ራሱ ደስ ያ ድጋሚ አይ ፈራርሶ ነው ተከ ምኑ በምን በአሳ ፈራርሷል። በና ሲያዘን መብራት ሁሉ እኮ አለው። አይ መብራት ሁሉ አምፖል ምናምን ሁሉ አለው። ግን ያው የሚመጣ ሰው ምናምን እንደ ልብ የለም ማለት ነው። አይ ድንገት የኮሮና እንትን አዎ፣ ማለት ምን በእግር ማለት ነው። ይኸው ማጠቢያው ነው፣ ባጃጅ ማጠቢያ። ሼት እናደነ አዎ እንዴ፣ ስንት ወጣት እኮ በዚህ መታደር ይችል ነበር። 50 ብር ያስከፈልኩ ብቻ ማስገቢ መግቢያ። ለነገሩ መግቢያ ቢኖረው እንትን ይላል መሰለኝ። መግቢያ ቢያርጉለት ሸጣፋ። አዎ ሰው ይመጣ መምጣት ይጀምራል። 50 ብር። አዎ ገቢ ስላለው። አዎ ሰራዎቹ እንኳን አዙ አይበራችሁ። ተገምቶ ነበር ያለው። አዎ ታስተካክለ ነበር አቁሞ። ትክክል ወይ? የኮሮና ምናምን የመጣ ጊዜ አቁሞበት ይሆን ይችላል ወይ? ወይም ደግሞ ሊሰራ የተዘጋጀ አንድ ባለሀብት ነበርና ተቋሞታል። አዎ አላ ቡካሰጠን የኛ ቆም ከኝነት ነው ማለት ትክክል። እንደዛም ሊሆን ይችላል ትክክል። በጣም